የህወሓት የመጨረሻው ድቀት የተሰማው እጅ የመስጠት ተማጽኖ በስተመጨረሻ እውነቱ ወጣ። ከትላንትና አንስቶ የህወሓት የፕሮፓጋንዳና ማደናገር ወሬ ድምጽ አጥሮታል። 10 ጊዜ ለካ አንድ ጊዜ ቁረጥ የሚለው መርህ ኢትዮጵያ ውስጥ ተተግብሯል። ድሮም ያወራ ሳይሆን በዝምታ ውስጥ የሚባለውን የሚወራውን የሚሳደበውን የሚጠላውን ትቶ የውሸት ማደናገሪያን በዝምታ አልፎ የሰራ ውጤት እንደሚያመጣ የትላንቱ የመከላከያ መግለጫ ማሳያ ነው። ኢትዮጵያን በችግር ጊዜዋ ሊያገለግል በጡረታ ዘመኑ ከረፍቱ ተመልሶ ሀገሬን ሲል የቆመው ሌተናል ጀነራል ባጫ ደበሌ ጠቅለል ሰብሰብ ያለ ታቅዶ በጀግንነት የተከወነን የመከላከያ ድል አብስረዋል። እንኳን ደስ አላችሁ ሲሉ አማጺው ህወሓት በሶስት አቅጣጫዎች ያሰማራው ታጣቂ ኃይል እንደተመታ እውነቱን አፍረጥርጠውታል። በአማራ ክልል በዳባትና ደባርቅ በኩል ጎንደር ከተማን ለመያዝ የተንቀሳቀሰው ታጣቂ ኃይል ከተመቱት መካከል አንደኛው መሆኑ ነው። ከመከላከያ ሰራዊት በከዱት ሜጀር ጀነራል ምግባይ ኃይል የተመራው ተዋጊ ኃይል ደግሞ ወደ ሱዳን ለመቁረጥ ያደረገውን ሙከራ መከላከያ ሰራዊትና የአማራ ክልል ልዩ ኃይሎች ማክሸፋቸውን፣ በብርጋዴር ጀነራል ፍስሐ ኪዳኑ የተመራው ታጣቂ ኃይል ደግሞ በሱዳን በኩል ህዳሴ ግድብን ለማጥቃት ሞክሮ እንደተመታ በአስር ሺህ ወጣቶች በማሰማራት በአራት ክፍለ ጦር ራሱን ማደራጀቱን፣ በሁሉም አቅጣጫ በዚህ ጦር ፊት ህዝብ እየነዳ ኢትዮጵያን ሊያፈርስ የቃጣውን እጁን መሰባበሩ፣ አራቱም ክፍለ ጦር ሙሉ በሙሉ መሰበሩን አብስረውናል። ህወሓትና ሽንፈቱ ዘግናኝ የሚያደርገው ደግሞ የወታደር አቋም ሳይኖራቸው ከጦር ሜዳ ተገዶ የገቡትን ለመሸሽ ሲሞክሩ የራሱን ኃይል በራሱ እየመታ የጠናበት ቁስለኛን ገድሎ እስከ መመለስ መድረሱ ነው። ታዲያ ለህወሓት ጊዜው እየጨለመ መጨረሻው ስለመድረሱ ማሳያው ማስተባበያ እንኳን መስጠት አለመቻሉ ነው። ህወሓት ሽንፈቱን የሚያሳየው የሚዲያ ድግሱና ጭፈራው መጥፋቱ ብቻ ሳይሆን ባለፈው ሐሙስ ማንም ልብ ያላለው መግለጫ ማውጣቱና በመግለጫው የነበረውን አቋም በሙሉ ቀይሮ መታየቱ ነው። በተለይ ጋዜጠኛ መሳይ ይህንን ሁኔታ በደንብ ተንትኖ ተመልክቶታል። ህወሓት ሽንፈቱ በግንባር ብቻም አይደለም። ከጎኑ ሆነው የበላውን ሲያኩለት የነበሩትን ጀግና እያሉ ሲያንቆለጳጵሱት የሰነበቱት የውጭ ሚዲያዎች ጭምር እሱ ላይ ተገልብጠው እውነተኛ የጭካኔ በቀል ሀገር የማፍረስ እውነተኛ ፊቱን ማሳየት መጀመራቸው ነው። የህወሓት ተዋጊዎች በአማራ ክልል በደረሱባቸው አካባቢዎች ከባድ የሰብአዊ መብት ጥሰቶችና ሌሎች ወንጀሎችን እንደፈጸሙ የህወሓት ድምፅ ነው እንዴ እስክንል የሚዘግብለት አሶሺየትድ ፕሬስ ሰሞኑን ዘግቧል። ተዋጊዎቹ በርካታ ሰላማዊ ሰዎችን በበቀል ስሜት ተነሳስተው እንደገደሉ፣ ንብረት እንደዘረፉ፣ የጤና ተቋማትን እንዳወደሙና የእምነት ተቋማትን በከባድ መሳሪያ እንደደበደቡ የአይን ምስክሮች ያረጋገጡትን ኢትዮጵያ ግን ቀድማ የምታውቀውን ግፍ አጋልጧል። ከባለፈው የመጋዘን የእህል ዘረፋ መጋለጥ በኋላ ህወሓት ስሙ ከራሱ ሚዲያ ውጪ እውነቱ እንዲያቀረው እየተነገረለት ነው። በግንባር የደረሰበት አሰቃቂ ሽንፈት ከዚህ በኋላም የህዝብ ማዕበል ስትራቴጂው ደግሞ ሊያደርገው የማይችልበት ደረጃ ላይ እንዳደረሰው ግልጽ ሆኗል። ከሰሞኑ በትግራይ ክልል ውስጥ የሚሰራው ትግራይ ሪሊፍ የተሰኘው የእርዳታ ድርጅት 23 ሰራተኞቹን ህወሓት እንደገደላቸው አጋልጦ ህወሓት ከመቀሌ መልስ ምን ያህል ሰው ለማዕበል ዘመቻው ከየቤቱ ሰው በመውሰድ ወረራውን እንዳደረገ አያይዘው መረጃ አውጥተዋል። ህወሓት ከአንድ ቤተሰብ ከአንድ አባል በላይ አስገድዶ በመጀመሪያ ዙር ብቻ 500 ሺህ ዜጋ ለጦርነት ማግዷል። ጉና ተራራ የዚህ ማዕበል ማብቂያ ሆናም ብዙዎች እጣቸው የከፋ ሆኗል። ከዛ መልስ በማስገደድና በማባበልም በማስፈራራትና እልህ ማገቻ በማድረግ የቻለውን እየሰበሰበ ማዕበሉን ለማስቀጠል ሞክሯል። ሆኖም አልሆነለትም። አሁን በትግራይ ምድር አራትና አምስት ዙር ማዕበል የሚስብበት አቅም የለውም። የትግራይ ህዝብ ልጅህን ወደ ትምህርት ቤት ላክ ተብሎ ልጆቹን ሲልክ ትምህርት ቤቱን የጦር ማሰልጠኛ አድርጎ ወደ ግንባር እንደላካቸው ማጭበርበሩ ከተጋለጠ በኋላ ልጆቻችን የታሉ ድምፅ ህወሓት ላይ በርትቷል። በ15 ቀን አዲስ አበባ እንገባለን ሲሉ ተጋዳ ላይ በር ዘግተው የሚያስጨፍሩት ጁንታዎቹ ካሁን በኋላ እውነቱን የሚያስተባብሉበት ምላስ አጥሯቸዋል። አያደራድረንም፣ አናምነውም፣ ወገንተኛ ነው ሲሉ የተቹትን የአፍሪካ ህብረት አሁን እንደ አማራጭ ተቀብለው ለብዙ ሀገራት የአደራድሩን ጥሪ ባለፈው ሐሙስ አድርገዋል። ቀጣዩ እጅ መስጠት ነው። ህወሓት ከዚህ ወዲህ ሁሉንም ድል ማጣቱን ያሳያል። የኢሳቱ ጋዜጠኛ መሳይ በተለይ ይህንን የህወሓት የሽንፈት ካባ መደራረብ ልብ ብሎ ተመልክቶታል። ህወሓት አፈር ልሶ ከተነሳ በኋላ ተመልሶስ ከወዲያኛው አፈሩን ሊልስ በከፍተኛ ፍጥነት እየተንደረደረ እንደሆነ እያየን ነው ይለናል። ባለፈው ሐሙስ ማታ እንደ ነገሩ በዜና ለኮፍ ተደርጎ የቀረበውና ብዙም ትኩረት ያልተሰጠው የህወሓት መግለጫ የመጨረሻው ምዕራፍ ከምንጊዜውም በላይ መቃረቡን የሚያረጋግጥ ይመስለኛል።
በመግለጫው ህወሓት ለ52 ሀገራትና ተቋማት ያደራድሩኝ ተማጽኖ በግልጽ ጥሪ በማድረግ ይጠይቃል። ሀገራቱና ተቋማቱ በኢትዮጵያ መንግስት ላይ ተጽዕኖ ፈጥረው ለድርድር ወደ ጠረጴዛው እንዲያመጡት ህወሓት በመግለጫው ከልመና ያልተናነሰ ጥያቄ አቅርቧል። ፉከራውን ቀንሶ ሲደረድራቸው የከረማቸውን ቅድመ ሁኔታዎች ትቶ ለሰላም እጅ ዘርግቻለሁ፣ በዚያ በኩልም የዘረጋውትን እጅ እንዲጨብጠው አስገድዱልኝ ሲልም ህወሓት ተማጽኗል። ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል? ድስት ጥዶ ማልቀስ ቢባል የሚመጥነው መልስ ነው ብያምናለሁ ይለናል መሳይ። ሰሞኑን ከሚዲያቸው የድል ዜና ጠፍቷል። በትዊተሩ ፌስቡኩና ቲክቶኩ የሚደለቀው ከበሮ በብዙ መጠን ቀንሷል። አንዳንድ ጥቂት የሚባሉት የዲጂታል ሰራዊቱ አጋፋሪዎች የሰነበቱ ቅንጫቢ ቪዲዮዎችን ደጋግመው በማሳየት የድል ሙቀቱን ለመጠበቅ ሲተናነቁ ይታያሉ። የቲኤምኤች አዘጋጁ ኮሜዲያን ስታሊን አርብ ዕለት በግልጽ ወጥቶ ከትግራይ ሰራዊት ወሬ ሳይሰማ 10 ቀናት አለፉ፣ ምንም ነገር እየሰማን አይደለም፣ ከኢትዮጵያ መንግስት ሚዲያዎች ነው የምንጠብቀው ማለት ነው እያለ ሲለፍፍ ነበር። በፊት ዜና እንኳን ባይኖር በውሸት የድል ወሬዎች የትግራይን ህዝብ ማደንዘዝ እንደ ስትራቴጂ ይጠቀሙበት ነበር። አሁን ይህን ማድረግ ያልቻሉት ለምን ይሆን ሲል ይጠይቃል። በእርግጥ የትግራይ ህዝብ ማጉረምረም ትቶ እውነቱን ንገሩን እያለ በግልጽ እየጠየቀ እንዳለ ይሰማል። በሁለት ሳምንት አዲስ አበባ እንገባለን ተብሎ ከሁለት ወራትም በኋላ አፋርና አማራ ክልል ኩታ ገጠም መንደሮች እየተርመጠመጡ እልቂት ብቻ መሆኑ ህዝቡን ከድንዛዜና የፍርሃት ቆፈን እንዲላቀቅ ያደረገው ይመስላል። ውሸት እየጋቱ ህዝብ እያስጨረሱ እንደማይዘልቁት የተረዱት ህወሓቶች ግራ ገብቷቸው ዓለም እንዲደርስላቸው ጥሪ አድርገዋል። የሐሙሱ ልመና ቀመስ የንደራደር ጥሪ በየጦር ግንባሩ ህወሓት የገጠመውን ከባድ ሽንፈት የሚያንጸባርቅ ነው። ወደፊት በድል እየገሰገሱም ቢሆን የሰላም ዘንባባ ያነጠፍኩት ለሰላም ካለኝ የማይናወጥ አቋም ነው የምትል ያልሸነፍ ባይነት ስሜት ያጠላባት ሐሳብ በዚሁ ጥሪ ውስጥ አስገብቷል። እያሸነፈ ከሆነ የልመና ጥሪው ቅድመ ሁኔታ አንትቶ አደራድሩኝ ብሎ መማጸኑ ለምን አስፈለገ ብሎ መጠየቅ ይገባል። ለማንኛውም ህወሓት ትርጉም የሌለውና በእብደት የጀመረው ጦርነት እየለበለበው መሆኑን በገደምዳሜ እየነገረን ነው። ማይጠብሪ ላይ በአንድ ውጊያ ሁለት ኮሎኔሎቹን ማጣት ቀላል አይደለም። በደባርቅና ዳባት ቀይ ኮከብ ብሎ በጠራው የወረራ ዘመቻው ሰርዶ በሚል የሰየመውና የሚመካበት ኤሊት ሰራዊቱ እንዳይሆን ሆኖ መርገፉ ለህወሓት የቀን ድቅድቅ ጨለማ እንዲውጠው አድርጎታል። በአፋር በጋሸና በወረባቦ ማምለጫ ፍለጋ የሚርመሰመሰው ሊጥ ዘራፊ ክፍለ ጦሩ ማትረፍ በማይችልበት ቅርቃር ውስጥ ገብቷል። ተስፋ ያደረገበት ኦነግ ሸኔም ድል ሊያሰማው አልቻለም። የቅማንት ኮሚቴ አጋሩም እየተደቆሰበት ነው። ከቤኒሻንጉል ያሰረገው ኃይል ከነ ኮሮኔሉ ተማርኳል። በዚህም በዚያም ድል የለም። እናም ዓለም እንዲደርስለት በድርድር ስም የተማጽኖ ጥሪ ከማድረግ ውጪ ምርጫ የለም። ሐሙስ ዕለት ድረሱልኝ ሲል ጥሪ ያደረገው ህወሓት በእርግጥም የላሰውን የመቃብር አፈር ዳግም እንደሚልሰው ገብቶታልና የጣር ድምፅ ቢያሰማ አይፈረድበትም። ሚሊዮኖችን አፈናቅሎ ሺዎችን በግፍ ጨፍጭፎ ሪከርድ የሰበረ ታላቁን ዘረፋ ፈጽሞ ሀገርን ለአደጋ የሚያጋልጥ ጦርነት አፋፍሞ እሳቱን በደንብ ካነደዱ በኋላ ድርድር የሚሉት ማምለጫ ተቀባይነት የለውም። እና አሜሪካን በእጅ አዙር ኬንያን በአንድ በኩል ኦባሳንጆን በሌላ አቅጣጫ አድርገው የተለመደውን የህወሓት ነፍስ ለማዳን እያደረጉት ላለው እንቅስቃሴ መንግስት በቂ ምላሽ እየሰጠ እንዳለ እንሰማለን። የአፍሪካ ህብረት ህወሓት ሽብርተኛ ተብሎ የተፈረጀበት ውሳኔ እንዲሻር እያደረገ ያለው ግፊት የኢትዮጵያ ሉዓላዊ የሀገር ክብር የሚነካ ነው። በናይጄሪያ የቀድሞ መሪ ኦሊሴጉን ኦባሳንጆ ጀርባ ላይ የተጫነው የአሜሪካን አቋም እንደሆነ የአደባባይ እውነት ነው። አሜሪካ የአፍሪካውያንን ማሊያ አጥልቃ መታለች። የኢትዮጵያ መንግስት ከማንም በላይ የኢትዮጵያም ህዝብ ሞራልና ክብር የሚጠብቅ መሆን ይኖርበታል። የኢትዮጵያ ህዝብ ምን እንደሚፈልግ ደግሞ በግልጽ አሳውቋል። ድርድር ቃሉ ምቾት አይነሳም። ኢትዮጵያ ላይ ህወሓት ከደቀነው አደጋና ህዝብ ላይ ካደረሰው መጠነ ሰፊ ጉዳት አንጻር ግን ድርድር መርዛማ መንገድ ነው፣ ኢትዮጵያን ገድሎ ለህወሓት ነፍስ የሚዘራ መርዝ ነው ሲል የህወሓት ሽንፈት የግምገማ ሐሳቡን ጋዜጠኛ መሳይ አቅርቦታል። ህወሓት በእርግጥም የማይችለውን ሩጫ ይሮጠ ባረጀው ገቡ ዳገት ልውጣ ልውረድ ያለ በጦር ወንጀል ሊጠየቅበት የሚገባ ድርጊት የፈጸመ በህፃናትና ወጣቶች፣ ጨቅላዎች፣ አዛውንቶች ትከሻ የሚፈልገውን ማግኘት እችላለሁ ብሎ የሚቃዥ ራሱ አመራሩ እየጦዘ በሚያወጣው እቅድ ሰራዊቱን አስጡዞ ከሽንፈትም ዓላማ ለሌለው ውድቀት የዳረገ አሸባሪ ነው። ከዚህ ጋር መደራደር ክህደትን፣ ሀገርን፣ አንድነትን፣ ቀጣይ አጥፊን ማበረታታት ነው። ህወሓት እጁን ሰጥቶ ወይ እጁ ተመቶ የኢትዮጵያ ሰላም ይመለሳል። የትግራይ ህዝብ ለጦርነት መማገድ ያበቃል። ድል ለኢትዮጵያ።